ኢንጂነር ስመኘው በቀለ በኢትዮጵያ የምህንድስና ታሪክና በአፍሪካ ትልቅ ግዙፍ የመሰረተ ልማት ፕሮጀክት አንዱ በሆነው በታላቁ የኢትዮጵያ ህዳሴ ግድብ ውስጥ ባበረከተ ወሳኝ ሚና የቁርጠኝነት ምልክት ሆኖ በኢትዮጵያን ይታያል። ኢንጂነር ስመኘው በቀለ በታላቁ የኢትዮጵያ ህዳሴ ግድብ ፕሮጀክት ላይ ባበረከተ ጉልህ ሚና የሚታወቅ ኢትዮጵያዊ መሀንዲስ ከመሆኑ ባሻገር በህዳሴ ግድብ ላይ ትልቅ አሻራ አኑሯል። ስለ እሱ የበለጠ ዝርዝር መረጃ እንሆ። እንደ አውሮፓውያን አቆጣጠር በ1964 በቤልጌ ምድር ጠቅላይ ግዛት በምትገኘው ማክሰኝ በምትባል ትንሽ ከተማ ተወለደ። በ1968 ኢትዮጵያ ኤሌክትሪክ ኃይል ቴክኒካል ማሰልጠኛ ተቋም ኮርስ ወይንም ትምህርት ያጠናቀቀ ሲሆን በ1997 ከአዲስ አበባ ዩኒቨርሲቲ በሲቪል ምህንድስና ተመርቆ ለተወሰነ ጊዜ በተቋሙ አስተምረዋል። የግልገል ጊቤ አንድ ፕሮጀክት ምክትል ስራ አስኪያጅ እና የግልገል ጊቤ ሁለት ግድቦች ፕሮጀክት ላይ ስራ አስኪያጅ በመሆን አገልግለዋል። እንደ አውሮፓውያን አቆጣጠር በ2011 የኢትዮጵያ ህዳሴ ግድብ ፕሮጀክት ጽህፈት ቤት ኃላፊ ሆኖም ተሹሟል። የታላቁ የኢትዮጵያ ህዳሴ ግድብ ፕሮጀክት ዋና ስራ አስኪያጅ እንዲሁም ሌሎች ሶስት ተመሳሳይ የግድብ ፕሮጀክት ላይ በኢትዮጵያ ውስጥ ያገለግል ነበር። ኢንጂነር ስመኘው ፕሮጀክቱ ከተጀመረበት ጊዜ አንስቶ እስከ ህልፈተ ህይወቱ ድረስ ሳይታክት ለሀገሩ ሰርቷል። ኢንጂነሩ ከህዳሴ ግድብ ጋር በነበረው ግንኙነት በመላ ኢትዮጵያና በዓለም አቀፍ መድረክ እውቅናን አግኝተዋል። ግድቡ የኢትዮጵያን ህዝብ ከድህነት ለማውጣትና በቅርቡ መካከለኛ ገቢ ካላቸው ሀገራት ተርታ ለማሰለፍ ያለውን ትልቅ ጠቀሜታ ለዓለም ህዝብ ለማሳወቅ በተለያዩ ሚዲያዎች ተደጋጋሚ ቃለ ምልልሶችን በመስጠት ይታወቃል። እንደሚታወቀው ኢትዮጵያ ታላቁ የህዳሴ ግድብ በቤንሻንጉል ጉሙዝ ክልል ከሱዳን ድንበር በስተምስራቅ 45 ኪሎ ሜትር ርቀት ላይ የሚገኝ ትልቅ የውሃ ኃይል ማመንጫ ግድብ ፕሮጀክት ነው። በአፍሪካ ውስጥ ጉልህ ከሚባሉ የመሰረተ ልማት ግንባታዎች አንዱ ሲሆን በውሃ ሀብትና በአህጉራዊ ጂኦፖለቲካ ላይ በሚያሳድረው ተጽዕኖ ምክንያት ዓለም አቀፍ ትኩረትን አግኝተዋል። የግድቡ ፕሮጀክት በሚያዝያ ወር 2006 ዓ.ም በይፋ ስራ የጀመረ ሲሆን ዓላማውም የሀገራችንን የኢኮኖሚ ልማት ለማሳደግና እያደገ ላለው የኢትዮጵያ ህዝብ የኤሌክትሪክ አቅርቦት ማስፋት ነው። ግድቡ በአጠቃላይ 6450 ሜጋዋት የማመንጨት አቅም ይኖረዋል ተብሎ የሚጠበቅ ሲሆን ከአፍሪካ ግዙፍ የሃይድሮ ኤሌክትሪክ ኃይል ማመንጫም ሆኗል። ፕሮጀክቱ የኮንክሪት ግድብ 74 ቢሊዮን ሜትር ኪዩብ የማጠራቀሚያ አቅም ያለው የውሃ ማጠራቀሚያና 16 ተርባይኖች ያሉት የኃይል ማመንጫ ግንባታን ያካትታል። ከግድቡ ፕሮጀክት ጀርባ ካሉት ተቀዳሚ ተነሳሾች አንዱ የብሉ ናይል ከፍተኛ የውሃ ሀብት ለኤሌክትሪክ ኃይል ማመንጨት ነው። ሀገራችን ኢትዮጵያ ብዙ የውሃ ሀብት ያላት ሲሆን የውሃ ኃይልን እንደ አንድ ወሳኝ የልማት ስትራቴጂ አድርጋ የምትጠቀምበት ሲሆን በተጨማሪም የኤሌክትሪክ ሽያጭ ገቢ ለማግኘትም እቅድ አለ። ይህ ፕሮጀክት ሀገራዊ ኩራትን ለሀገራችን ከማምጣቱም በላይ በኢትዮጵያ ግብጽና ሱዳን መካከል ዘላቂ የውሃ አጠቃቀምንና ቀጠናዊ መረጋጋትን የሚያረጋግጥ የጋራ ጥቅም ያመጣል ተብሎ ይታሰባል። ሀገር ወዳዱ የቀድሞ የኢትዮጵያ ኤሌክትሪክ ኃይል ኃላፊ የነበረው ኢንጂነር ስመኘው በዚህ በታላቁ የኢትዮጵያ ህዳሴ ግድብ ግንባታ ሂደት ውስጥ ከፍተኛ ሚናና ቁልፍ ተሳትፎን ተጫውተዋል። የአባይ ወንዝ የሃይድሮ ኤሌክትሪክ ኃይል ለማመንጨት ያለውን አቅም ተገንዝቦ ይህንን ኃይል ለመጠቀም የግድብ ግንባታ ሀሳብ ከማቅረብ ጀምሮ የህዳሴው ግድብን እቅድ፣ የዲዛይን እና የግንባታ ስራዎችን በበላይነት መርቷል። ግድቡን ወደ ፍጻሜ ለማድረስ የእርሱ አመራሩም ወሳኝ ነበር። በ2004 ዓ.ም በተጀመረው የህዳሴ ግድብ ፕሮጀክት ውስጥ የነበሩት የሀገርና የውጭ መሀንዲሶችን እንዲሁም የተለያዩ ባለሙያዎችን በመሪነት ያገለግል ነበር። $5 ቢሊዮን አካባቢ ይፈጃል ተብሎ ለተገመተው ለዚህ ፕሮጀክትም የገንዘብ ድጋፍ ከተለያዩ ቦታዎች በማግኘቱም ረገድ ወሳኝ ሚናን ተጫውተዋል። በግንባታው ሂደት ውስጥ ጥብቅ የደህንነትና የጥራት ደረጃዎች አፈጻጸምን በበላይነት በመቆጣጠር ፕሮጀክቱ የሚጠበቅበትን እንዲያሟላ እንደ ዓለም ባንክና የአፍሪካ ልማት ባንክ ካሉ ዓለም አቀፍ ድርጅቶች ጋር በቅርበት ሰርቷል። ግድቡን ለመገንባትና ለማጠናቀቅ የኢትዮጵያ ሕዝብ ከተጋረጠባቸው ችግሮች መካከል አንደኛውና ዋነኛው ከታችኛው ተፋሰስ ሀገራት በተለይም ከግብጽና ከሱዳን የሚነሱ ተቃውሞዎች ይጠቀሳሉ። የእነዚህ ሀገራት ስጋትም ግድቡ የአባይ ወንዝ ፍሰት መጠን እንደሚረብሽና በውሃ ሀብታቸው ላይም አሉታዊ ተጽዕኖ ያሳድራል ብለው ያምናሉ። ኢንጂነር ስመኘው በዚህም ዙሪያ የሰራ ሲሆን በግብጽና በሱዳን ስለ ግድቡ የሚነሱ የተዛቡ አስተሳሰቦችን እውነት እንዳልሆኑና ይህንን ለዓለም በማሳወቅ የድርሻውን ተወጥቷል።
ኢንጂነሩ እነዚህን ችግሮች ለመፍታት እንዲሁም የህዝባችንን የብዙ ዓመታት ምኞትና ህልም የሆነውን ግድብ ለማጠናቀቅ ደከመኝ ሳይል ያላሰለሰ ጥረት በማድረግና ከነዚህ ሀገራት ተወካዮች ጋር የጋራ ተጠቃሚነት ያለው መፍትሄ ለማምጣት ሰፊ ድርድር በማድረግም ተሳትፏል። በተጨማሪም ለኢትዮጵያና ለጎረቤት ሀገራት የግድቡን ጥቅም ሆነ ግድቡ ለሀገራችን ዘላቂ ኃይል ስለማቅረብ የሚሊዮኖችን ህይወት ስለማሻሻልና ክልላዊ ትብብርንና ልማትን የማጎልበት አቅም እንዳለው በማሳወቅ ደረጃም ትልቁን ድርሻ ከሚወስዱት ሰዎች አንዱ ነው። በህዳሴ ግድብ ላይ ያከናወናቸው ተግባራት በኢትዮጵያ ውስጥ ሀገራዊ ኩራት እንዲሰፍን በማድረግና ሀገሪቱም ትልቅ ደረጃ ላይ ያሉ ፕሮጀክቶችን ለመስራትና ለማጠናቀቅ ያላትን አቅም አሳይተዋል። ስመኘው ብዙ ውጥንና እቅድ የነበሩ ሲሆን ግድቡ ተጠናቆ ለመላው ኢትዮጵያ ህዝብ ብርሃን እንደሚያፈነጥቅ ልበ ሙሉ ከመሆኑም በላይ ግድቡ ተጠናቆ የኢትዮጵያን ህዝብ ከድህነት ሊያወጣ ጫፍ ላይ እንደደረሰ ደጋግሞ ባደረጋቸው የሚዲያ ቃለ ምልልሶች ይሰማ ነበር። እንደ አውሮፓውያን አቆጣጠር ሐምሌ 29/2018 ጠዋት ላይ በአዲስ አበባ መስቀል አደባባይ ኢንጂነር ስመኘው በቶዮታ ላንድ ክሩዘር መኪና ውስጥ በጥይት ተገሎ የተገኘ ሲሆን የኢትዮጵያ ፌዴራል ፖሊስ ኮሚሽን የሆኑት ዘይኑ ጀማል በሰጡት ጋዜጣዊ መግለጫ ላይ እንደተናገሩት በቀኝ እጁ ኮልት ሽጉጥ ይዞ እንደተገኘና ከቀኝ ጆሮ ጀርባ በጥይት ቆስሎ የተገኘ እንደሆነም ገልጸዋል። በራሱ እጅ እንዳልሞተ ፖሊስ በምርመራው አረጋግጧል። ስመኘው ሞቶ በተገኘበት ቀን በግድቡ መሻሻል ላይ ጋዜጣዊ መግለጫን ለመስጠት አቅዶ ነበር ተብሏል። የስመኘው ሞት በመቶዎች የሚቆጠሩ ሰዎችን በዋና ከተማ በሆነችው አዲስ አበባና የስመኝ የትውልድ ከተማ በሆነችው በጎንደር ጎዳናዎች ላይ ተቃዋሚዎች ለሟቹ መሐንዲስ ፍትህን እንዲያገኝ የሚጠይቁ ሰልፎችን አካሂደው ነበር። የእሱ ያልታሰበ የሞት ዜና የሀገሪቷን ሕዝብ ያስደነገጠ ሲሆን ይህም ክስተት ብዙ ኢትዮጵያውያንን አስገርመዋል። ስመኘው በኢትዮጵያ ኤሌክትሪክ ኃይል ከ32 ዓመታት በላይ ማገልገሉን የኢትዮጵያ ብሮድካስቲንግ ኮርፖሬሽንም ዘግቧል። ዛሬ 90% የግድቡ ስራ የተጠናቀቀ ሲሆን ኢንጂነር ስመኘው ታላቁ የህዳሴ ግድብ የመጀመሪያ ምዕራፍ ተጠናቆ የውሃ ማጠራቀሚያው መምላት ሲጀምር ቢያየው ትልቅ ኩራት ሊሰማው እንደሚችል ምንም ጥርጥር የለውም ነበር። ኢንጂነር ስመኘው በግድቡ ግንባታ ላይ ያደረገው አስተዋጽኦ ከፍተኛ ከመሆኑም በተጨማሪ በኢትዮጵያውያን ዘንድ ሁሌም ሲታወስ ይኖራል። እንዲሁም በአቅሙና በችሎታው ለሀገሩ የቻለውን በማበርከት ስሙ በግድቡና በሲቪል ምህንድስና ዘርፍ እንዲሁም በወደር የለሽ ቁርጠኝነቱ ታሪክ መዝገብ ውስጥ ለዘላለም ይኖራል።